በ21 ሚሊዮን ብር ወጪ የተገነባ የንጹህ መጠጥ ውሃ ፕሮጀክት በደቡብ ወሎ ዞን ተንታ ወረዳ ተመርቆ አገልግሎት መስጠት ጀመረ። የንጹህ መጠጥ ውሃ ፕሮጀክቱ በክልሉ የውሃ መስኖና ኤነርጂ ልማት ቢሮ የተገነባ ሲሆን ከ14000 በላይ የህብረተሰብ ክፍሎችን ተጠቃሚ ያደርጋል ተብሎ ይጠበቃል። ቤተልሔም ሰለሞን። በደቡብ ወሎ ዞን ተንታ ወረዳ የተንታ ከተማ ነዋሪዎች ላለፉት 20ና 30 ዓመታት የዘለቀው የንጹህ መጠጥ ውሃ ችግራቸው አሁን ላይ ምላሽ አግኝቷል። በክልሉ የውሃ መስኖና ኤነርጂ ልማት ቢሮ በ1 ሚሊዮን ብር ወጪ የተገነባው የንጹህ መጠጥ ውሃ ፕሮጀክት የክልሉ የዞንና የወረዳ አመራሮች እንዲሁም የተለያዩ የማህበረሰብ ክፍሎች በተገኙበት ግንባታው ተጠናቆ ተመርቋል። አስተያየታቸውን የሰጡን የአካባቢው ነዋሪ የሆኑት አቶ አስማረ ዳምጠውና ወይዘሮ ጸጋ በራም የውሃ ፕሮጀክቱ መመረቅ የነበረባቸውን እንግልትና ጫና የሚቀርፍ በመሆኑ መደሰታቸውን ይገልጻሉ። ደስታ ከመጠን በላይ ያለፈ ነው። ረጅም ዘመን የቆየሁ ነዋሪ ነኝ እኔ። ቢያንስ ከ50 ዓመት በላይ ኖሬያለሁ። ስለ ውሃ በተነሳ ቁጥር ችግር ነበር ይሰማኝ የነበረው። ዛሬ ስለ ውሃ ሲነሳ ብርሃን ይታያል። ኮሶ ውሃ ይባላል፣ ግጦ ይባላል። በየቦታው ነበር የምንቀዳው። ገደል አለ፣ የጆ ይባላል። በየቦታው ነበር ይሄን የምናመጣው። 10 ሰዓት 11 ሰዓት እየተነሳ አናገኘው ነበር፣ ለዛውም አናገኘው። አሁን እግዚአብሔር ይመስገን አሁንም 24 48 ሰዓት ሙሉ። የተንታ ከተማ መሪ ማዘጋጃ ቤት ስራ አስኪያጅ አቶ ወንድዬ አዲሴ የከተማውን ማህበረሰብ በልማቱ ዘርፍ ተጠቃሚ ለማድረግ ከውሃ ፕሮጀክቱ ጎን ለጎን በመሪ ማዘጋጃ ቤቱ ከ8 ሚሊዮን ብር በላይ ወጪ የተደረገባቸው የልማት ስራዎች መተግበራቸውንም ያነሳሉ። እንግዲህ ያው በከተማችን የተሰሩ የተለያዩ የልማት ስራዎች አሉ። የመጀመሪያው ዛሬ በመመረቅ ላይ ያለው የመጠጥ ውሃ ፕሮጀክት ነው። ሁለተኛው በከተማችን እየተሰሩ ያሉ ስራዎች የኮብልስቶን ንጣፍ ስራ አለ፣ የቴራዞን ንጣፍ ስራዎች አሉ፣ የከተማ ውስጥ ለውስጥ የጠጠር መንገድ ስራዎች አሉ። ከዚህ በተጨማሪ የአረንጓዴ ልማት ቦታዎች ናቸው። በከተማችን በዚህ አመት 4 ቦታዎችን ለይተን 2.16 ሄክታር መሬት መሸፈን የሚችል የአረንጓዴ ልማት ስራዎችን የሰራንበት ሁኔታ ነው ያለው። የዞኑን የውሃ ሽፋን ወደ 67% ለማሳደግ እየተሰራ ነው ያሉት የደቡብ ወሎ ዞን ውሃ መስኖና ኤነርጂ ልማት መምሪያ ኃላፊ አቶ ጥላሁን ሽመልስ በክልሉና በዞኑ በጀት እየተሰሩ ያሉ የውሃ ፕሮጀክቶችም አብዛኛዎቹ በመጠናቀቅ ላይ ናቸው ይላሉ። ከ96 በላይ የሚሆኑ የውሃ ተቋሞች ተጠናቀዋል። ከ130ዎቹ የተጠቃሚ ቁጥራቸው ሙሉ የለቀማ ስራው የዲያታ ስራው ተጠናቆ ሲያልቅ አብረን ይፋ የምናደርገው ነው የሚሆነው። ፕሮጀክቱ የምረቃ ስነ ስርዓት ላይ የተገኙት የደቡብ ወሎ ዞን ዋና አስተዳዳሪ አቶ ሰይድ መሐመድ ልማት ያለ ሰላም አይመጣምና ማህበረሰቡ ልማቱን አስጠብቆ እንዲቀጥል ጥሪ አቅርበዋል። እንደ አይነት ልማቶች አሁን ባለበት ሁኔታ እንደምታውቁት አገራዊ ሁኔታችን ብዙ አለመረጋጋቶች የሚታዩበት፣ ክልላዊ ሁኔታችን በብዙ የሰላም እጦት ችግር የወደቀበት፣ በዚህም ብዙ ፕሮጀክቶች ሳይቋጩና ሳይጠናቀቁ የተደነቃቀፉበት ወቅት ላይ እንገኛለን። አጠቃላይ ሀገራዊ አንድነታችን ተጠናክሮ እንዲቀጥል የበኩላችሁን ጥረት ትወጣላችሁ ብዬ ተስፋ አረጋለሁ። በዛሬው ዕለት በድጋሜ ከ21 ሚሊዮን ብር በላይ ወጪ የሆነበትን ውሃ መርቀን ስለከፈትንና የ20-30 ዓመት ጥያቄያችሁ መልስ ስላገኘ በጣም ደስ ብሎናል። በድጋሚ እንኳን ደስ ያላችሁ፣ አመሰግናለሁ። የንጹህ መጠጥ ውሃ ፕሮጀክቱ ከ14000 በላይ የህብረተሰብ ክፍሎችን ተጠቃሚ ማድረግ እንደሚያስችል የተገለጸ ሲሆን በተንታ ከተማ የተሰሩ የተለያዩ የልማት ስራዎችም በእለቱ ተጎብኝተዋል።